በቴክኒክ ጉዳይ እሺ፣ አሁን ጀምር። ዝም ብለህ አድናቂሽ ነኝ ከመቂ ጠጭልኝ ጭማቂ፣ አትጨናነቂ ተጨናንቀሽም አታቂ፣ ራስሽን ጠብቂ አሉ ከጅማ አንድ አንድ ገገማ ይልሻል። ቴዲ አፍሮ አይቀርም ታስሮ፣ የዘፋኝ ኩሩ ኤፍሬም ታምሮ፣ ዘፈኗ የረቀቀ አስቴር አወቀ፣ ዘፈኑ የነገሰ ጥላውን ገሰሰ፣ ዘፈኑ ያረጀ መልካሙ ተበጀ፣ የዘፋኝ ጨምላቃ ጥላዬ ጨዋቃ የሚባል ነበረ ከነስሙ ጨምላቃ፣ የዘፋኝ ኩነስነስ ወይም ለከስከስ ፀሐይ ዮሐንስ ነው። አይደበበ ተደባደበ፣ አሁን ግን በጣም ደደበ እያሉት ነው። አበበ ተካ ጭቃ ቦካ እዛ አሜሪካ፣ አበበ ተካ ሲያቦካ ሰለሞን ተካ ይለጥፋል። የዘፋኝ አንገሽጋሽ አረጋኝ ወራሽና ተፈራ ነጋሽ፣ አረጋኝ ወራሽ ንባስ ነው ዘመድ የሚለውን ክር ሲሰራ ጎሚስታ ነበር የሚሰራው። አረጋኝ ወራሽ የዘፋኝ አንገሽጋሽ ምን መሰለ፣ ይሄ በዋልት ነው ማውራት ማቧለቱ፣ ውቃታ ጩኸቱ በበዛበት ዓለም ምን አለ ጸጥታም በካሴት ቢታተም ይልሻል። የጠፋው ባርቤሪ ለሐሜተኛ ሰዎች የገጠምኩት ነው። የጠፋው ባርቤሪ ጸጉር በጣም ሲያድግ ጫፉ ይቆረጣል፣ ጺምም ሲጨፈግግ በምላጭ ይላጫል። በከተማው ሞልቶ ጸጉር አሳማሪ ምን ነው ቆራጭ ጠፋ የምላስ ባርቤሪ ይልሻል። አንድ ነገር ልግጠምልሽ ደግሞ ሳያት ሳማት ሳማት ስስማት ጉረሳት ጉረሳት ቆረጣት መዋጣት ይለኛል እና ዋጥ ላርግሽና በውስጤ ላኑርሽ መውጫሽም ይደፈን ከሽንት ቤት ደርሰን ከውስጤ እንዳላጣሽ እንዳልጸዳዳሽ አልኳት። ማንን በርጫን ለበርጫ ነው ማንም ቢንጫጫ አይቀርም በርጫ ንከስ በባዶ አፍ ከምትል ከሰከዝ እያለ ይለው እና ምን ትላለህ? በመጨረሻው ሰዓት አስራ አንደኛው ሰዓት ምን ትላለህ? አስራ አንደኛው ሰዓት እምለው ምን መሰለሽ፣ በአስራ አንደኛው ሰዓት እምለው ስለ ለስስታሞች የገጠምኩት ወደዚህ ችገሩኝ። እሺ ለስስታሞች የገጠምኩትን ግጥም ነው። ለስስታሞች ጠግቤ እያስራብሽኝ እንብላ እንዳልልሽ ጠግቤ ያለው አልሽኝ፣ ጠግባለች አልኩና ስዋጋ ከራቤ ስትበያገኘሁሽ መተሻ ጠገቤ። ለካ አንቺም እንደኔው ስስታም ኖረሻል፣ አሰርፈሽ መተሽ ጠግበሽ ይርብሻል በሚለው ጨርሼዋለሁ። እናመሰግናለን። ስሙንና አድራሻው ክፍለ ከተማውን ቢያስተዋውቁን። ስሜ የሰው ማኛ እባላለሁ። የሰው ጌኛም አለ፣ የሰው ጌጃም አለ። አዎ ጌጃ የሰው ማኛ እባላለሁ። እሺ። አዎ ጌጃ ይባለ ገጅጋጃ ታውቀዋለህ? የካሳንችሱ መለሰ ጋጃ የመለሰ ጋጃ ታውቀዋለህ? አንተ ታውቀኛለህ ማለት ነው። በቃ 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 እሱ ፎቶ Woo!
ሰው ነው ማለት ነው።